أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، الدرس العاشر، سنن الصلاة. أهون من ناتشو بصلاة لكنا ونو يمقباتشو يتوددو تقباراتناتشو بنتواتشوكن ወይንም بنرسو መጨረሻ ላይ የግድ ስጁድ ሰሁ መውረድ ማስፈልገን ነገር ግን በመተግበራችን አጅር እናገኝባቸው የሆኑ የሱና ተግባራቶች አሉ። በጥቅሉ ለሁለት ነው የሚከፈሉት፣ ሱነኑ አቅዋሊን ወሱነኑ አፍዓል። በንግግር የሚገለጹ ሱና የሆኑ አሉ፣ በተግባር በአክሽን መንገልጻቸው ደግሞ አሉ። ያው እነሱን እዚህ ኪታብ ላይ እናያለን። ወደ 8 የሚደርሱት በንግግር የሚገለጹ ሲሆኑ 10 የሚጠጉት ደግሞ በተግባር የሚገለጹ ይሆናሉ ማለት ነው። ወሚነሃ ኢላል ኪታቡ ላይ ከነዚህ መካከል ሱና ከሆኑት ውስጥ አንደኛ አልኢስቲፍታህ የመክፈቻ ዱዓ ማለት ነው። ወደ ሰላት አላሁ አክበር ብለን ሐርመን ከገባን በኋላ የምናደርገው የመክፈቻ ዱዓ ግዳጅ አይደለም፣ ተወዳጅ ሱና ነው። አላሁ አክበር ማለት ሚን አርካኒ ሰላ ከሰላት ዋና ማዕዘናቶች አንዱ እንደሆነ ከዚህ በፊት አይተናል። ከዛስ እስትፍታህ የመክፈቻ ዱዓ፣ ይሄንን መጠቀሙ ግን ምንድነው? ሱና ነው። የመክፈቻ ዱዓ ሲባል ያው ብዙ አይነት ናቸው፣ የተለያየ አይነት አለ። የተለመደው ለምሳሌ አንዱ سبحانك اللهم ربنا وبحمدك وتبارك اسمك وتعالى جدك ولا اله غيرك بمالت سويو يمكفشا دعاء يدرغال. ايهن دعاء مدرك قداج ارلم سنه نو مدرك يچاله هم بلو بيالفوس ود فاتحه كلل جبتو بيقرا صلاته غدولو نو ايبالم ايه سلام اللطو بتشا اجرن ياطال انجي مالت نو عندو سنه الاستفتاح يمكفشا دعاء. ሁለተኛ ስለላው ሱና جعل مدرك نو كفل يد اليمنى የቀኝ እጅን መዳፍ አለ ሊዩስራ በግራ ላይ ማድረግና فوق الصدر ከደረት በላይ ማድረግ حين القيام ሰውየው ለሶላት በሚቆምበት ጊዜ قبل الركوع وبعده ከሩኩዕ በፊት ባለው ቂያምም ቢሆን وبعده ከሩኩዕ ከተነሳም በኋላ ማለት ነው። ሶላት ላይ አላሁ አክበር ብለን በምንሐረምበት ጊዜ ይሄን የቀኝ መዳፋችንን በግራ ላይ ማስቀመጥ፣ ደሞ ቦታው የት ነው? በደረት ላይ ማለት ነው። ከላይ እንዲህ ማድረጉ የተወደደ የሱና ተግባር ነው። በየትኛው ወቅት ሲባል ሸይኹ እንግዲህ አቋማቸውን ሲገልጹ አንድ ሒነል ቂያ በሚቆምበት ጊዜ፣ ሁለተኛ ደግሞ ቀማን ነው ቀብለ ሩኩዕ ወባዕደሁ ከሩኩዕ በፊትና ከሩኩዕ በኋላ ሰሚ አላሁ ሊመን ሐሚዳ ብሎ ከተነሳ በኋላ ስጁድ እስኪወርድ ባለው ጊዜም ወደ ቦታው እጁን መመለሱ የተወደደ ነው። ግን ይሄ ኺላፍ ያለበት መስአላ ነው። ሸይኹል አልባኒ ረሂመሁላህ ከሩኩዕ ከተነሳ በኋላ እጅ እንዲህ ይወርዳል እንጂ ወደዚህ ቦታ አይመለስም ነው የሚሉት ነው። ዋናው ሱና መሆኑን እንድንረዳ ነው። ሶስተኛ የሱናው ደግሞ መገለጫ ምንድነው? ረፍዑል የደይን ሁለት እጆችን ማንሳት ነው። መድሙመተይል አሳቢዕ ጣቶች እርስ በርስ የተያያዙ የተከደኑ ሆነው እንደዚህ ብለን ሳይሆን የምናነሳው ይሄ እንደዚህ ሆኖ እያንዳንዱ ጣት ማለት ነው አንዱ ከሌላው ጋር የተገናኘ ሆኖ ወዴት መምዱደተን ደግሞ የተዘረጋ ነው። እንዲህ ሆኖም አይደለም አላሁ አክበር ለማለት ያጠፈ ሆኖ ሳይሆን የተዘረጋ ይሆናል። ሐዝወል መንኪበይን በሁለት ትከሻ አቅጣጫ አዊል ኡዙነይን ወይም በሁለት ጆሮ በነሱ ትይዩ አድርጎ እጅን የተዘረጋ እርስ በርስ እንዴ ተቆለ የተገናኘ አድርጎ ማንሳቱ የተወደደ ነው የሚሆነው። አለበዛ ሰውየው እጅ ወደ ላይ ሳያነሳ ኢማሙ ለሰላት አላሁ አክበር ሲሉ እሱም ተከትሎ እጁ እንደወረደ ነው። አላሁ አክበር ብሎ ፋቲሃ ቢቀራስ ሰላቱ ትክክል ነው። የግድ እጅ አንሳ አይባልም። ዋናው ግዳጁ አላሁ አክበር የሚለው እንጂ እጅ ማንሳቱ አይደለም። እጅ መነሳቱ ሱና ነው። የት ነው ይሄ ሱና የሚሆነው? እንደዚህ ወደ ላይ እጅን በትከሻ ወይ በጆሮ አቅጣጫ ሱና የሚሆነው የት ቦታ ላይ ነው ሲባል አራት ቦታ ላይ ነው። አንደኛው ዒንደ ተክቢር አወሊ የመጀመሪያው ተክቢራ ወደ ሰላት ስንገባ አላሁ አክበር በምንልበት ጊዜ
ሁለተኛው ወኢንደ ሩኩዕ ወደ ሩኩዕ በመናጎነብስበት በመኖርድበት ጊዜ እጃችንን ወደ ላይ አንስተን አላሁ አክበር እንላለን። ሶስተኛ ወረፍዒ ሚንሁ ከሱ ከሩኩዕም ስንነሳ ሰሚዐ አላሁ ሊመን ሐሚዳ በሚባልበት የዛኔ እጅ ይነሳል። አራተኛ ወኢንደ ልቅያሚ ሚነ ተሸሁድ ልአወሊ ኢለ ሳሊሰቲ ከመጀመሪያው ተሸሁድ ወደ ሶስተኛው ረክዓ ተነስተን በምንቆምበት ጊዜም እጅ ይነሳል ማለት ነው። ከነዚህ ውጪ ባለው ቦታ አላሁ አክበር በባዶ ይባላል እንጂ እጅ አይነሳም። ለምሳሌ ወደ ስጁድ በምንወርድበት ሰዓት አላሁ አክበር ነው የምንለው፣ እጅ አናነሳም። ከስጁድ ተነስተን ስንቀመጥ ድጋሚም ስጁድ ስንወርድ አላሁ አክበር ይባላል እንጂ እጅ ወደ ላይ አይነሳም። ከመጀመሪያው ረክዓ ወደ ሁለተኛው ረክዓም ስንነሳ፣ ከሶስተኛው ረክዓ ወደ አራተኛውም ረክዓ ስንነሳ አላሁ አክበር እንላለን እንጂ እጅ ወደ ላይ አይነሳም። በአራት ቦታ ላይ ብቻ ማንሳቱ ነው ሱና የሆነው። አንድ ስንሐርም የመጀመሪያው ተክቢራ ነው። ሁለተኛ የት ነው? ወደ ርኩዕ ስንወርድ ነው። ሶስተኛ ከርኩዕ ስንነሳ፣ አራተኛ ከመጀመሪያው ተሸሁድ ወደ ሶስተኛ ረክዓ በምንነሳበት ጊዜ ማለት ነው። አራተኛ ሌላው ሱና ተግባር ደግሞ ማዛደ የጨመረ ነው፣ አን ዋሂደቲን ከአንድ በላይ ፊ ተስቢሕ ሩኩዕ ወስጁድ በሩኩዕና በስጁድ ተስቢሕ ላይ ከአንድ በላይ የጨመረው ሱና ነው። አንዱስ ምንድን ነው ሲባል እንደዚህ መዝሃብ መሰረት ዋጅብ ነው። ሩኩዕ ላይ ሆነን ሱብሓነ ረቢየል ዓዚም ማለት፣ ስጁድ ላይ ሆነን ሱብሓነ ረቢየል አዕላ ማለት አንድ ጊዜ ዋጅቡ ነው የሚባለው። ከአንድ የጨመረ በጠቅላላ ሱና ይባላል። ጭማሬው እስከ ስንት ነው ከተባለ እስከ 10 ይደርሳል። 3 አድነል ከማል ነው የሚባለው፣ ዝቅተኛው የምሉ ዝቅተኛ የሚባለው 3 ጊዜ ብቻ ሱብሓነ ረቢየል ዓዚም ሱብሓነ ረቢየል ዓዚም ሱብሓነ ረቢየል ዓዚም ይላል ሩኩዕ ላይ። ስጁድ ላይ ደግሞ ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ ይላል። በሶስት ይብቃ ማለት አይደለም። ይሄ 3 ዝቅተኛው ነው፣ እስከ 10 ድረስ መቀጠል ይችላል ነው። ስለዚህ ከአንድ የጨመረው ተስቢሕ በጠቅላላ ምንድን ነው? ሱና ነው። አንዱ ግን ዋጅብ ነው እንደማለት ነው። አምስተኛስ ማዛደ የጨመረ አላ ቀውሊ እንዲህ ከሚለው ቃል ላይ ረበና ወለከል ሐምድ በሚለው ላይ ከዛ በኋላ ያለው ጭማሪ ሱና ነው። ባዕደል ቅያሚ ከቆምን በኋላ ሚነሩኩዕ ከሩኩዕ ቀና ብለን ኢማሙ ወይ ለግሉ የሚሰግድ ሰው ሰሚዐ አላሁ ሊመን ሐሚዳ ይላል። ከዛም ኢማሙም ማእሙሙም ለግል የሚሰግደውም ረበና ወለከል ሐምድ ይላል። እስከዚህ ድረስ ያለው ዋጅብ ይሆናል ነው። ረበና ወለከል ሐምድ ከተባለ በኋላ የሚደረገው የጨመረ ዱዓ ሁሉ ሱና ነው የሚሆነው ነው። ለምሳሌ ሐምደን ከፊረን ጠይበን ሙባረከን ፊህ ሚልኡ ሰማዋቲ ወሚልኡ ልአርድ ወሚልኡ ማ በይነሁማ ወሚልኡ ማ ሽእተ ምን ሸይእን ባዕዱ አህሉ ተናኢ ወልመጅድ አሐቁ ማ ቃለ ልዓብድ ኩሉና ለከ ዓብድ አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መናዕት ወላ የንፈዑ ዘ ልጀድ ሚንከ ልጀድ። እስከዚህ ድረስ ያሉት ረበና ወለከ ልሐምድ ከተባለ በኋላ የሚመጡት ሁሉ ተወዳጅ የሱና ተግባር ናቸው፣ ግዳጅ ግን አይደሉም ነው። ወማ ዛደ አን ዋሂደትን ፊ ዱዓኢ ቢልመግፊረቲ በይነ ሰጅደተይን እንደዚሁም ወማ ዛደ የጨመረ አን ዋሂደትን ከአንድ በላይ ፊ ዱዓኢ ዱዓ በማድረግ የት ቢልመግፊረቲ በይነ ሰጅደተይን በሁለት ስጁዶች መሃል ስለ መግፊራ ምህረት ስለ መጠየቅ በምናረገው ዱዓ ስጁድ አርገን ሱብሓነ ረቢየል አዕላን ጨርሰን ተጨማሪ ሌላ ሱናም ዱዓ ካለ አርገን አላሁ አክበር ብለን ስንቀመጥ ድጋሚ ስጁድ ከመውረዳችን በፊት ረቢ ግፊርሊ እንላለን። አንድ ጊዜ ማለቱ እንደዚህ መዝሃብ ዋጅብ ነው። ከአንድ በላይ ከጨመረ ሱና ነው። ረቢ ግፊርሊ ረቢ ግፊርሊ ልትል ትችላለህ። ከዛም አላሁመ እግፊር ሊ ወርሐምኒ ወህዲኒ ወዓፊኒ ወዕፉ ዐኒ ወርፈዕኒ ብትል እነዚህ ምንድን ናቸው? ሱና ናቸው። ግዳጁ አንድ ጊዜ ብቻ ረቢ እግፊር ሊ የሚለው ነው። ስድስተኛ ሌላው ሱና ምንድን ነው? ጀዕሉ ማድረግ ነው። አራእሲ ራሳችንን ሕያለ ዘህሪ በጀርባችን ትይዩ ማድረግ ነው።
ፊሩኩ በምናጎነብስበት ጊዜ አላሁ አክበር ብለን ወደ ሩኩዕ ስንወርድ ራሳችን ምን መሆን አለበት? ከጀርባችን ከወገብ ትይዩ መሆን አለበት። ማለትም ሰውየው ቀጥ ብሎ ቆሞ ነበር፣ አላሁ አክበር ብሎ ሲወርድ ቀጥ ያለ መሆን አለበት። ከዚህ ጀርባው በዚህ በኩል በራሱ ትይዩ መሆን አለበት። አለበዛ አላሁ አክበር ብሎ ሲያጎነብስ እንዲህ ቢያደርገውስ? ራሱ ወደ ላይ ቀና ካለ ከዚህ በኩል ጀርባው ወገቡ ዝቅ ካለ አይሆንም ነው። ያ ሱናውን ማጣት ነው። ትክክለኛው ሱና ቀጥ ያለና የተስተካከለ መሆን አለበት። ያው ሌላ ዑዝር ከሌለው በስተቀር እንደማለት ነው። ሰባተኛ ሙጃፋት መራራቃቸው ነው። አልዓዱደይን ሁለት ብብቶች፣ አኒል ጀንበይን ከሁለት ጎኖች፣ እንደዚሁም ወልበጥኒ ሆድ ደግሞ አኒል ፈኺዘይን ከሁለት ታፋዎች፣ ወልፈኺዘይን ሁለት ታፋዎች ደግሞ አኒሳቀይን ከሁለት ባት ከባቶች መራራቅ አለበት። እነዚህ ሁሉ የት ነው? ፊስሱጁድ ሱጁድ ላይ። ሱጁድ ላይ በምንወርድበት ጊዜ መጀመሪያ ሙጃፋቱል አዱደይን እነዚህ ሁለት ብብቶች መራራቅ አለባቸው። አኒል ጀንበይን ከጎንና ጎን እንዲህ ስንወርድ እንዲህ መነካካት የለበትም ነው፣ መከፈት አለበት መራራቅ አለበት ማለት ነው። እንደገና ደግሞ ወልበጥን ሆዳችን አኒል ፈኺዘይን ከዚህ ከታፋዎቻችን መራራቅ አለበት። አየር ላይ ሄደን መተኛት የለብንም ማለት ነው። ላዩ ላይ ተግባባን። ሶስተኛ ደግሞ ወልፈኺዘይን እነሱ ራሳቸው እነዚህ ታፋዎቻችን ሁለቱ አኒሳቀይን ከጉልበት በታች ካለው ከታፋ ጋር ሄዶ መለጠፍ የለበትም፣ ቀና ማለት አለበት ነው። አለበዛ ከታጠፈና ሄዶ ከተቀመጠበት አይሆንም፣ ሱናውን ማጣት ነው። ሶስቱም ገብቷቸዋል፣ ግልጽ ነው። አላኩልህል ይሄኛው እዚህ ጋር ያለው ብብትና ጎናችን ይከፋፈታል። ሆዳችን ደግሞ ሄዶ እዚህ ጋር ታፋችንን እንዳይነካ አየር ላይ መሆን አለበት። ይሄኛው ደግሞ ታፋችን ታጥፎ ከዚህኛው ጋር ከጉልበት በታች ካለው ከባት ጋር እንዳይገጣጠም መራራቅ አለበት። ይሄ ሱናው ነው። ስምንተኛ ረፍዑ ዚራዓይ ሁለት ክንዶቻችንን ከዚህ ከእጅ ክርን ወደዚህ ያለው በጠቅላላ ማለት ነው፣ እነሱ መነሳት አለባቸው። አኒል አርዲ ከምድር ላይ ሒነ ሱጁድ ሱጁድ ስናደረግ፣ አንዳንድ ሰው ሱጁድ ሲያደረግ እንዲህ ከፍ ማድረጉ ሱና ነው። እንዲህም ያስተኛው አለ። ኢንቢሳጥ አልከልብ ይባላል፣ የውሻ አይነትን አቀማመጥ ከዚህ ጀምሮ ያለው እንዲህ መሬት መንካት የለበትም፣ መነሳት ነው ያለበት ነው የሁለቱ ማለት ነው። ይሄ ዚራ እነዚህ መነሳት አለባቸው። ዘጠነኛ ጁሉሱል ሙሰሊ የሰጋጅ አቀማመጡ መቀመጡ ነው። አን ሪጅሊሂል ዩስራ በግራ እግሩ ላይ ይቀመጣል። መፍሩሸተን የተዘረጋ ሆኖ መፍሩሸተን የተዘረጋ ሆኖ ወነስቡል ዩምና ቀኙን ደግሞ ያቆመዋል። ፊት ተሸሁድ ልአወሊ በመጀመሪያው ተሸሁድ አታሕያቱ በሚቀራበት ጊዜና ወበይነ ሰጅደተይ በሁለት ስጅዶች መሃል ረቢ ኽፊር ሊ በሚልበት ጊዜ በዛ መልክ ይቀመጣል። ሁለት እግሮች አሉ፣ ግራ ምን ይሆናል? ይነጠፋል መሬት ላይ፣ ቀኝ እንደቆመ ይደረጋል። በዚህ መልኩ ይቀመጣል ነው። ይሄንን የሚያደርገው መቼ ነው? የመጀመሪያውን ተሸሁድ ቁጭ ብሎ አታሕያቱ በሚቀራበት ጊዜና በሁለት ስጁዶች መሃል ረቢ ኽፊር ሊ ብሎ ዱዓ በሚያደርግበት ጊዜ ማለት ነው። አስረኛ ደግሞ አተወሩኩ ፊተሸሁድ ልአኺር ባለ ሶስትና ባለ አራት ረክዓ በሆኑ ሰላቶች ላይ ደግሞ የመጨረሻ ተሸሁድ ላይ ደግሞ ተወሩክ ይጠቀማል። ምንድን ነው ተወሩክ ሲባል? ፊ ሩባዕየቲ ወሱላትየቲ በባለ አራትና ሶስት ረክዓ ሰላቶች ላይ ወህወ እሱም ተወሩክ ማለት አልጁሉሱ መቀመጥ ነው። አላ ሚቅዓደቲሂ በአንድ ጎን ቂጡ ይቀመጣል። ወጀዐሉ ሪጅሊሂል ዩስራ ግራ እግሩን ያደርገዋል። ተሕተል ዩምና ከቀኙ ስር ያደርገዋል። ወነስቡል ዩምና ቀኙ ይቆማል። አሁንም ከመጀመሪያው አሁን ምንድን ነው የሚለየው? የግራ እግር ሁኔታ ብቻ ነው። የመጀመሪያው ተሸሁድ ወይ በሁለት ስጁዶች መሃል ግራ ይነጠፍና ቀኝ ይቆማል፣ እላዩ ላይ ይሆናል ብለን ነበር። የመጨረሻ አራተኛና ሶስተኛ ረክዓ ላይ ምን አዲስ ነገር ተገኘ ሲባል ቀኙ አሁንም እንደቆመ ነው። ነገር ግን ግራውን አሳልፎ በቀኙ ስር ሲያደርገው እዚህ በሆነው ባዶ ቦታ የግራ ቂጡ ሄዶ መሬቱን ይነካዋል። ተግባባናው? የግራ ቂጡ ሄዶ ሲነካው እግሩ አልፎ ወደ ቀኙ ስር ይሆናል። ይሄንን ከቻለ ማድረጉ ሱና ነው፣ ግዳጅ አይደለም፣ የተወደደ ተግባር ነው። እንዲህ አይነቱ ተወሩክ ተብሎ ይጠራል። አስራ አንደኛ አልኢሻረቱ መጠቆም ወይም ማመላከት ሱና ነው። ቢሰባበት በአመልካች ወይም በሸሃዳ ጣት ፊት ተሸሁድ ልአወሊ ወታኒ
በመጀመሪያውም ተሸሁድ በሁለተኛውም ላይ من حين يجلس جنا كمقمط كسجود تنستو الله اكبر ብሎ جنا كمقمط አንስቶ الى نهايه التشهد تشهدو እስኪጠናቀቅ ድረስ በዚህ አመልካች ጣቱ እንዲህ ማለቱ የተወደደ ነው የግድ አሽሃዱ አላ ኢላሃ ኢላላህ ጋር ሲدرس ብቻ አይደለም ከመጀመሪያውም ላድርግ ካለ የተወደደ ተግባር ይሆናል ማለት ነው وتحريكها በተለይ ደግሞ ማንቀሳቀሱ عند الدعاء በዱአ ወቅት ላይ ሶላት አለ ነብይ ከጨረሰም በኋላ ዱአ በመናረግበት ሰዓት ማንቀሳቀሱ ደግሞ የተወደደ ነው የእጅ አቀማመጥ እንዴት ይሆናል ለሚለው ሁለት አይነት ነው አንደኛው እንዲ ነው እንደተለመደው ሁለተኛው ደግሞ እንዲ ነው በዚህኛው ነው የሚሆነው የዛኔ እጁ ወደዚህ ይሆናል ማለት ነው እንዲም ይችላል እንዲም ይችላል ማለት ነው ግልጽ ነው ይሄንንም ማድረጉ ሌላው የተወደደ የሱና ተግባር ነው 12ኛ الصلاة والتبريك على محمد صلى الله عليه وسلم الصلاة صلاة ماورد والتبريك عندهم بركان مادرق عندي أورد اللهن ملمن بمان على محمد بنبياتنا صلى الله عليه وسلم لي. اللهم صل على محمد نلالن وآل محمد عندهم ببيت سبو تشاتش وآل محمد وعلى إبراهيم كما صليت على إبراهيم وآل إبراهيم وعلى آل إبراهيم يمن لون مالتنا في التشهد الأولي بمجمّر يوم تشهد مالتو يتشالال يقد يمجمّر يوم تشهد أشهد أن لا إله إلا الله وأشهد أن محمدا عبده ورسوله بلو ودسوست من نسات أدلم كفلق اللهم صلي ملون بمجرش يوم تشهد يملون مجمّر يوم ليلة درقبين يتشلال يقد بولتن يولا بيتشا يمّل የሚገድብ ነገር አልተገኘም 13ኛስ ሌላው ሱና አዱአኡ ዱአ ማድረክ في التشهد الاخر በመጨረሻው ተሸሁድ ላይ في العالمين انك حميد مجيد بلن صلوات ابراهيميه ካጠናቀቀን በኋላ ተጨማሪ ዱአዎችን ማድረክ ይወደዳል የምን ፈልገውን አይነት ማለት ነው ይሄም የተወደደ ተግባር 14ኛ الجهر بالقراءة يمن قراون يفاتحنا يتجمري سوران قراءة جهر مادرك بدمس كف مادرك ماوطات يوددال في صلاة الفجر وصلاة الجمعة وصلاة العيدين والاستسقاء وفي الركعتين الأوليين من صلاة المغرب والعشاء بنزي صلاتوش لاي دمسن كف مادرقو فاتحنا تجمري سوراوچن كف مارقو የሚወደድ ነው በማን በማን አንድ في صلاة الفجر فجر صلاة سنسجد بهولتم ركع علي وصلاة الجمعة بألة عرب صلاة الجمعة سنسجد وصلاة العيدين بهولت عيد وعيد الفطر نا عيد الأضحى علي يعيد صلاة سنسجد دمصن كف مارق والاستسقاء وهاب عطان غزي كجيتاچن زناب مفلغن صلاة الاستسقاء بمنسجدبت غزي وفي الركعتين الأوليين عندهم بمجمرياوچو ሁለት ረካዓ በነማን من صلاة المغرب والعشاء مغرب والعشاء ላይ የመጀመሪያዎቹ ሁለት ረካዓዎች ላይ ድምጽን ከፍ አድርጎ መቅራት የተወደደ ነው ግዳጅ አይደለም ነው አሁንም ተመልከቱ حتى ፈጅርን سنሰግድ ድምጽ ሳናወጣ بنሰግድስ ሱናው ነው እንጂ ያመለጠን ሰላቱ ትክክል ነው ዋናው ፋቲሃ መገኘቱ ነው ድምጽን ጀህር ማድረጉ የተወደደ ነው አንድ ኪታብ ላይ ሳነብ ምን ይላል ለምንድነው ዙህርና አስር ሰላት በስር በሚስጥር የሆነው መግሪብ ኢሻእና ፈጅር በድምጽ ከፍ ተደርጎ የሚሰገደው ሚለው ነጥብ ሲያነሳ የዛኔ ረሱል አለይሂ ሰላቱ ወሰላም ከተወሰኑ ጥቂት ሰሃቦቻቸው ጋር ሆነው በመካ ሲሰግዱ አንደኛ ተከታዮቹ ትንሽ ናቸው ሁለተኛ አቅምም አልነበራቸውም ድምጻቸውን ከፍ አድርገው በዙህርና በአስር ወቅት ከሰገዱ ለሰራም ለመሳሰለው ነገር ወደ ደጅ የወጡ ሙሽሪኮች ድምጻቸውን ይሰሙና መተው አዛ ያረጓቸዋል ያስቸግሯቸዋል ሰላቱን ያበላሻሉ እንዳይሰግዱ ያውቋቸዋል መግሪብ ኢሻእና ፈጅር ግን ከፍ የተደረገው ወደ 11 ሰዓት 12 ሰዓት አካባቢ ሁሉም ከሥራው ወደ ቤቱ ደክሞት የሚገባበት ጊዜ ስለነበር ሁሉም ረፍት ላይ ነው ቤቱ ሆኖ ከቤተሰቡ ጋር ነው ያንን ስለማይሰሙ መግሪብ ኢሻእና ፈጅር ድምጽ ከፍ ተደርጎ ተቀራ በዛው ህጉ ቋሚ ሆኖ ጸና ነው የሚለው ኪታቡ ላይ አላ ኩሊ ሐል እዚህ ጋር በነዚህ ሰላቶች ላይ አሁን በተጠቀሱት እንደገና መግሪብና ኢሻ በመጀመሪያ ሁለት ረካዓ ላይ ድምጽን ከፍ ማድረጉ የተወደደ የሱና ተግባር ነው።
15ኛ ደሞ ሌላው ሱና አልኢስራር በድብቅ ማድረጉ ለራስ በሚሰማ መልክ ማለት ነው። ቢልቂራአቲ የምንቀራውን ነገር في الظهر والعصر صلاه الظهر እና አስር ደሞ ሲሆን ድምጽን በውስጥ ማድረጉ የተወደደ ነው። በተለይ ደሞ وفي الثالثه من المغرب والاخرتين من العشاء ከመግሪብ 3ኛው ረካዓና ከኢሻ የመጨረሻዎቹ 3ኛና 4 ረካዓ ድምጽን ዝቅ አድርጎ ለራስ በሚሰማ መልኩ ማድረጉ ሱና ነው። ግን አንዳንድ ሰው በሆዱም ይቀራል ይላል። ለራሱ እንኳን አይሰማውም ሆዴ ያነበበ ነው ይላል። አይሆንም ነው። ይሄ ቂራአት አይባልም። ቂራአት ከተባለ የግድ ከውስጥ የሚወጣ ፊደል መኖር አለበት። ያ ደግሞ ድምጹ መጠኑ ምን ያህል ነው ከተባለ በቀኝና በግራ ወይ ከፊትና ከኋላ ያሉ ወንድሞች ተሽዊሽ በማይገጥማቸው መልኩ ያንተ ጆሮ በሚሰማው ልክ ድምጽ መውጣት አለበት። 16ኛ ሌላ ተጨማሪ ቂራአቱ ማዛደ አንል ፋቲሃቲ ሚነል ቁርአን ከቁርአን ከሱረተል ፋቲሃ የጨመረው ሁሉ ሱና ነው። ሰላት ላይ ስንቆም በኢማሙም ይሁን በማእሙሙ ወይ በግሉ በሚሰግድ ሰው ዋጅቡ እስከ ምንድነው ቂራአቱ ሲባል እስከ ወለዳሊን ድረስ ነው። በቃ ከአሚን ጀምሮ ሌላ ሱራን መጨመር ሱና እንጂ ግድ አይደለም። ይሄ ማለት ወለዳሊን ለና አላሁ አክበር ብዬ ብወርድስ እችላለሁ። አሚን ማለት ግዳጅ አይደለም፣ ሱና ውስጥ ነው፣ እዛው ነው የሚመደበው። ለምን የፋቲሃ አካል አይደለም አሚን። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ኢማሙ غير المغضوب عليهم ولا الضالين ብሎ አሚን ያለ ጊዜ ፈአሚኑ እናንተም አሚን በሉ። ለምን فإن الملائكة يؤمنون መላእክቶችም አሚን ይላሉ። فمن وافق تأمينه تأمين الملائكة غفر له ما تقدم من ذنبه يسو አሚንታ ከመላእክት አሚን ማለት ጋር የተጋጠመለት ሰው ከዚህ በፊት የሰራቸው ወንጀሎች ይማሩለታል ነው የሚለው። ሱና እንጂ ዋጅብ አይደለም። እስከ ወለዳሊን ድረስ ያለው እሱ ነው ግዳጁ ነው። ቂራአቱ ማዛደ አንል ፋቲሐቲ ሚነል ቁርአኒ ማዓ ሙራዓቲ ከመጠባበቅ ጋራ በቅየቲ ማ ወረደ ሚነ ሱነን ሌሎች በዚህ ኪታብ ያልተጠቀሱ ከሐዲስ ላይ የመጡትን ነገሮች ከመጠባበቅ ጋር ፊ ሰላቲ በሰላት ውስጥ ሲዋ ማዘከርናሉ ካወሳነው ውጪ እዚህ 16ቱን ለናሙና እናውሳው እንጂ ከዛ ውጪ ሌሎችም አሉ። እነሱንም ማድረጉ የተወደደ ነው። ወሚን ዛሊክ አሉ ራሳቸው ሸይኹ ለምሳሌ ከዛ ውስጥ አንዱ ማዛደ የጨመረ በጠቅላላ አላ ቀውሊል ሙሰሊ በሰጋጁ ላይ የጨመረ ረበና ወለከ ልሐምድ ቅድምም አይተነዋል። ከዛ የጨመረው ሁሉ ባዕደ ረፍዕ ሚነ ሩኩዕ ከሩኩዕ መነሳት በኋላ የጨመረ ሁሉ በማን ጉዳይ ፊ ሐቅ ልኢማሚ ወልማእሙሚ ወልሙንፈሪድ ኢማም ሆኖ በሚያሰግደውም ማእሙም ሆኖ በሚከተለውም ሙንፈሪድ ሆኖ ለብቻው በሚሰግደውም ሰው ላይ ሱና ነው ያንን የጨመረውን ማለቱ። ፈኢነሁ ሱነቱን ወሚን ዛሊከ አይበን አሁንም ከዛ ውስጥ ከሚመደበው በድጋሚ ሌላ ምን አለ ወድዑ ልየደይን እችን በደንብ ተከታተሉ። ሁለት እጆችን ማሳረፍ አለ ሩክበተይን በሁለት ጉልበቶች ላይ ሙፈረጀተይል አሳቢዕ ጣቶቻችን የተከፋፈቱ ሆነው መቼ ሒነ ሩኩዕ በሩኩዕ ጊዜ አላሁ አክበር ብዬ ሩኩዕ ላይ ስወርድ እጄ እንደዚህ ከሚሆን እንዲህ የተከፋፈተ ሆኖ መሆኑ ይወደዳል። ጉልበት ላይ ስናሳርፍ እንዲህ አድርገን ከምናሳርፍ የተከፋፈተ ሆኖ የተከፋፈተ ሆኖ ዝቅ አድርገው ከላይ ነው ያረከው ወደ ታች ሸፍነው ጉልበትህን ዝቅ አድርገው እጅህን እንደዛ መሸፈን ከላይ ሳይሆን ታፋ ላይ ጉልበትን እንደ መሸፈን እንዲህ የተከፋፈተ ሆኖ እንዲህ አይደለም እንዲህ ሆኖ ሳይሆን የተከፋፈተ ሆኖ ጣቶቻችን ጉልበት ላይ ማሳረፍ ማለት ነው። ይሄም የተወደደ ተግባር ነው ብለው ያው ኪታቡ ላይ ያለው በዚህ ቆሟል ነው። አሁን ወደ 11ኛው ደርስ ነው የምንሄደው። الدرس الحادي عشر 11ኛ ትምህርት ደግሞ مبطلات الصلاة ሶላትን የሚያበላሹ ነገሮች የሚለውን እናያለን ማለት ነው። وهي ثمانية እንደዚህ መዛም መሰረት 8 ናቸው ይላሉ። ሶላት በስንት ነገር ይበላሻል? በስብት ከነዚህ አንዱ ከተፈጸመ አንደኛ አልከላሙ ልዓምዱ ማዐ ዚክሪ ወልዒልም አልከላም መናገር ምን አይነት ንግግር ሲባል አልዓምዱ አውቆ ሰላቱስ መሆኑን ማለት ነው እያወቀ ማዐ ዚክሪ ከማስታወስ ጋር ያረሳ ሆኖ
ወለዒልሚ ከማወቅ ጋራ ጃሂል ያልሆነ ከሆነ ሰላቱ ይበላሻል። አሁን ሰላት ውስጥ የሰዎች ንግግር ሰላትን ያበላሻል የሚባለው ሶስቱም የተሟላለት ግለሰብ ሲሆን ነው። አንደኛ አልከላሙ ልዓምድ እያወቀ ማለት ነው፣ ሆም ብሎ የሚናገር ከሆነ ነው። ድንገት ከቁጥጥሩ ውጭ ሆኖ የሚናገር ሰው ሊኖር አይችልም። ደጅ ያበሳጨው ነገር አላወቀምና ሰላት ውስጥ ሆኖ ቢያወጣውስ አይካተትም እዛ ውስጥ። ሁለተኛስ ማዐ ዚክሪ ሰላት ላይ መሆኑን ከማስታወሱ ጋር ረስቶ ቢናገርስ? መርሳትም የእብደት አንድ ፓርት ነው፣ አይያዝበትም ነው። እሺ ሶስተኛስ አውቆ ነው አስታውሷል? ወለዒልሚ ከማወቁ ጋር ምን ሰላት ውስጥ የሰዎችን ንግግር መናገር የሚያበላሽ ተግባር መሆኑን ከማወቁ ጋር ካደረገው ሰላቱ ይበላሻል። ካላወቀስ ጃሂል ከሆነስ በይቅርታ ይታለፋል። ይሄ የሙዓዊያ ኢብኑ ሐከም ረዲየላሁ አንሁ ሐዲስ ነው ማስረጃው። ሰላት ውስጥ እያለን ከጎን ካለ ሰው ጋር ሰላም እንባባል ነበር ነው ያለው። እዛው ሰላት ውስጥ እኮ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ካጠናቀቁ በኋላ ይሄ ሰላት ነው፣ ዚክርና ዱዓ ነው፣ የሰዎች ንግግር አይበጅም ብለው አስተማሩን፣ ሰላቱን ድገሙ ግን አላሉም ነው። ስለዚህ ያላወቀ ሰው ዑዝር እንዳለው ያሳያል። እነዚህ ሶስቱ ከተሟሉ ሰላቱ የሰውየው ሆን ብሎ የሰው ንግግር ከተናገረ ተበላሽቷል። ግልጽ ነው፣ ተግባባን። የሰው ንግግር ነው እንጂ ሌላ አይደለም። ድንገት እንደው ቢያስነጥሰውና እዛው ሰላት ውስጥ እያለ አልሐምዱሊላህ ቢልስ ሰላትን አያበላሽ ይችላል። ምክንያቱም አልሐምዱሊላህ ዚክር እንጂ የሰዎች ንግግር ስላልሆነ ማለት። እሺ ሁለተኛ አዷሂክ መሳቅ፣ ፈገግታ አይካተትም እዚህ ውስጥ። ከሰላት በፊት የሰማኸው የኡስታዙ ቀልድ ወይ የሆነ ነገር ትዝ ብሎ ሰላት ውስጥ ሳቅህ መጣ፣ ፊትህ በፈገግታ ተሞላ፣ ድምፅ አልወጣም። ምን ይሆናል ሲባል ፈገግታው ሰላት አያበላሽም። ዷሂክ ከተባለ ድምፅ ያለው ነው። ያ ድምፅ ያለው ከሆነ ሰላት ይበላሻል። እንደውም በአንዳንዶቹ ዘንድ ውዱእ ማድረጉ ራሱ የተወደደ ነው ነው። አላ ኩሊ ሐል አዷሂኩ መሳቅ ድምፅ ያለው ሳቅ ከሆነ ሰላቱን ያበላሻል። ሶስተኛ አልአክል መብላት መጠጣት። መብላትና መጠጣት ሰላት ውስጥ ከገባ በኋላ ምግብ መጠጥ መጀመር ያበላሻል። የቀረውን ማጠናቀቅስ? አንዳንዱ ሰላት ላይ ከገባ በኋላ እዚህ ውስጥ አንዳንድ የቀሩ አሉ፣ በምላስ እንዲህ እያሽከረከረ ይውጣቸዋል፣ ቦታውን ለማጽዳት ማለት ነው። ይሄ ሰላትን አያበላሽም ነው። መብላት ሲባል እንደ አዲስ በእጁ የሚያነሳው የሚጠጣው የሚበላው ከሆነ ነው። ይሄም ሰላት ያበላሻል። አራተኛ አሹርብ ተብሎ ያው ለብቻው መጥቷል፣ መጠጣትም እንደዛው ነው። አምስተኛ ኢንኪሻፉል አውረት አውረት ወይም ሐፍረተ ገላ መገለጥ ይላል። ያው የወንድ ልጅ አውረት ግዳጅ የተደረገው ከእምብርት እስከ ጉልበት ከፊትም ከኋላም ያ መገለጡ ሰላት ያበላሻል ነው። ግን ከቁጥጥር ውጭ በሆነ መልኩ የሚለውን ወላሁ አለም። በተለይ ወጣቶች ብዙ ጊዜ ይሄ ቦዲ የሚባሉ ልብሶችን እየገዙ ስለሚለብሱ ሩኩዕ በሚወርዱ ሰዓት ከኋላ ምን ይሆናል? ይከፈታል፣ እጁን እንዲህ ይይዛል። ወይ ደግሞ ከፊት ያለው ሰው እጁን ይሰነዝርና ከኋላ ያለው ስጁድና ሩኩዕ ላይ ከሁሉ በፊት አላህን ሊፈሩ ይገባል። ሰላት ላይ በምንቆምበት ሰዓት ሰውነታችንን ሊሸፍን የሚችል ልብስ መልበስ አለብን። ከኋላ የሚከፈት ከሆነ ያ ነገር ላይበቃ ነው ማለት ነው፣ ሰላትም ሊያበላሽ ነው። ስለዚህ ወይ ከነቴራ ወይ ቲሸርቱ የረዘመ መሆን አለበት፣ ወይ ደግሞ አዲስ በአትሌቱ የጠበበ ሱሪ ይገዙና ስጁድ በሚወርዱበት ሰዓት ወደ ታች ነው የሚወርደው፣ ወደ ላይ ቀና አይልም፣ ረጅም አይደለምና እንዲህ አይነት ነገሮች ላይ ጥንቃቄ እናደርግ። የአውረት መገለጽ ሰላትን ያበላሻል ብለው ፈትዋ ሰጥተዋል። ስለዚህ ሰላታችን ላይ ቀልድ እንዳይኖር ጥንቃቄ ያስፈልጋል። ግን እንደው ድንገት ከሆነ ለሚለው ወላሁ አዕለም። ስድስተኛ አልንሒራፍ መዘንበል አልከፊር በዛ ያለ መዘንበልን አን ጂሀቲል ቂብለቲ ከትክክለኛው ቂብላ። አላሁ አክበር ብዬ በቂብላ ቆሜ ነበር። እንደዚህ አንዳንድ ጊዜ ያጋጥም ሊሆን ይችላል፣ እንዲህ አይቼ ልመለስ ይችላል። ይሄ ሰላትን አያበላሽም። ብዙ አይደለም የሚባለው፣ 90 ዲግሪ ከሆነስ የዞርኩት እንደዚህ ማለት ነው። አለቀ፣ ከሰላቱ ወጥቷል ነው። ብዙ የሆነ መዘንበል ከቂብላ ሰላትን ያበላሻል። አንዳንድ ጊዜ ግን ለኢማሞች የማእሙሙን ሰላት ለማስተካከል በሚሰግዱበት ሰዓት እንዲዞረው ማየት ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኋላችን ዞረው ሲያዩን፣ እሳቸው ቁጭ ብለው ሲያሰግዱ ቆሞን አዩን። ፈአሻረ ቢየዲሂ በእጃቸው ተቀመጡ ብሎ ምልክት ሰጥተውናል ነው። የማእሙሙን ሰላት ለማስተካከል ኢማም በዚህ መልኩ መዞር እንደሚችል ያሳያል ነው። ከዛ ውጭ ግን በዛ ያለ እንቅስቃሴ ከሆነ ሰላቱን ከቂብላ ሙሉ በሙሉ ወጥቷል የሚያሰኘው ከሆነ ያበላሻል ነው። ቂብላን መጠበቅ አለብን ነው።
ሰባተኛ አልዓበቱል ከፊር ብዙ የሆነ ላግጣ ጫወታ በሰውነታችን ማለት ነው። ጫወታ ማብዛት ፊሰላት አልሙተዋሊ ተከታታይ የሆነ ያልተቋረጠ ፊሰላት በሰላት ላይ እኔ እየሰገድኩ ነው፣ ኢማሙ ፋቲሃ እየቀራ ነው፣ ምንም አይቆምም። በቃ ብዙ የሚደረግ ምንም ተከታታይ የሆነ አበስ ጫወታ በጣም የበዛ ከሆነ ወይ ደግሞ በእግሩ እየቆመ እንዲህ እንዲህም የሚል ሰው አለ። በጣም ተከታታይ የሆነና የበዛ ከሆነ አጠቃላይ ከሰላቱ እንደወጣ ይቆጠራል ነውና፣ ስለዚህ ሰላታችን ላይ ጥንቃቄ ልናደርግም ይገባል እንጂ አንዳንዴ ሊከሰት የሚችል ነገር ነው። ጺሙንም ሊያስተካክል ኮፍያውንም ወይንም ደግሞ ሌላው መነጽሩን እንዲያስተካክሎ አለ። ይሄ ግን ምንድነው? አንደኛ እንደ ኪታቡ ገለጻ አልዓበቱል ከሲር በዛ ያለ ነው፣ ትንሽ ያለ ሆነ። ሁለት አልሙተዋሊ ተከታታይ የሆነ ያልተቋረጠ፣ ያ ከሆነ ጥንቃቄ ያስፈልጋል። ስምንተኛና የመጨረሻ ያው ሁላችን የምናውቀው ኢንቲቃዱ ጠሃረቲ ጠሃራ ወይም ውዱአችን ከፈረሰ ባይሆን እዚህ ላይ ያደራ ብዬ ማስጠነቅቀው ሼም የሚይዘው ሰው አለ። ሰላት ላይ ሆኖ አየር ያመልጠዋል፣ ውዱእ ተበላሸበት፣ ወይ ደግሞ ትዝ አለው ያለ ውዱእ ሰላት ውስጥ እንደገባ ምን ያደርግ? በቃ አጠናቅቄ ይወጣና ድጋሚ ውዱእ አድርጌ ተመልሼ እሰግዳለሁ። አይፈቀድም ነው ያለ ውዱእ መስገድ። ስለዚህ አቋርጦ ይውጣ። ሼም ከያዘው አፍንጫውን ይዞ መውጣት ይችላል። ያው ነስር እና እነዚህ ምንድናቸው? ስምንቱ ሰላትን ያበላሻል የተባለው ነው። ወላሁ አዕለም። አደርሱ ታኒ ዓሸር 12ኛ ደርስ ሹሩጡ ልውዱእ የውዱእ መስፈርቶች ወህየ ዓሸረቱን ስንት ናቸው? 10 ናቸው። አንደኛ አልእስላም፣ ያው ግለሰቡ የእስልምና ሃይማኖት ተከታይ መሆን አለበት። ካፊር ከሆነ ውዱእ አድርጌ ልስገድ አይልም፣ ስለም ነው የምንለው። ሁለት ወልዓቅል አእምሮ ጤናማ፣ አስተሳሰቡ ያልተዛባ መሆን አለበት። ሶስተኛ ወተሚይዝ የሚጠቅመውን ከሚጎዳው መለየት የሚችልበት እድሜ የደረሰ አካለ መጠን የደረሰ መሆን አለበት። አራተኛ ወንየቱ ውዱእ ለማድረግ መነየት አለበት። ለውዱእ ካልነየተ ኢነመ ለአዕማሉ ቢንያ በሚለው መሰረት የውዱእ አካላቶችን ውሃ ቢያገኘውም ውዱእ የለውም ነው ይሄ ሰው። ለምን? እነዛ አካላቶቹ በድንገት ወይ በመጸዳዳት ስሜት ውዱእ ያገኛቸው እንጂ ነይቶ አይደለም። ለምሳሌ ጠዋት ከእንቅልፌ ስነሳ ቁርሴን ልበላ ነው ብዬ እጄን ታጠብኩኝ፣ ፊቴንም እግሬንም ሳየው ታጠብኩ፣ ራሴንም ነካካሁት፣ በዛ ውዱእ ይሁንልኝ ብልስ አይሆንም። መጀመሪያም የታጠብኩት ለምንድነው? ቁርስ ለመብላት ስል ነው እንጂ ውዱእ ለማድረግ አይደለም። ለውዱእ ለራሱ ምንድነው ሙስተቂል የሆነ ንያ ያስፈልገዋል ነው። ተግባባን? ከዛ አንጻር ለብቻው ንያ ያስፈልገዋል። አምስተኛ ወስቲስሓቡ መዘውተሩ ነው፣ ደግሞ መጎራበቱ ነው። ምኑ ይሄ ንያ ማለት ነው። ሑክሚሃ ፍርዷ ቢአንላ የንውየ እንዳይነይት ነው። ቀጥዓሃ ማቋረጥን ሐታ ተቲመ ጠሃረቱሁ ጡሃራው የተሟላ እስኪሆን ድረስ ማቋረጥን መነየት የለበትም። እኔ ውዱ ስጀምር ምን እላለሁ? ውዱ ላድርግ ብዬ ነየትኩኝ፣ በመሀል ጓደኛዬ ጀማል መጥቶ ከጠራኝ ግን አቋርጬ ነው መወጣው ብያለሁ። ስለዚህ በንያዬ ምን አለ ማለት ነው? ማቋረጥ አለ። ላ ሐታ ተቲመ ጠሃራ ጡሃራው እስኪሟላ ድረስ በንያዬ መሰረት እቀጥላለሁ ማለትን እንጂ አቋርጣለሁ ማለትን መነየት የለብኝም። ስለዚህ ውዱ ለማድረግ መነየት ብቻ ሳይሆን ያንያ አብሮ እስከ ውዱ ፍጻሜው ድረስ ከአንተ ጋር ምን መሆን አለበት? የሚቆይ መሆን አለበት ነው፣ አብሮህ የሚጎዳኝ። ይሄ ማለት ቢአንላ የንውየ ቀጥዓሃ ሐታ ተቲመ ጠሃረቱሁ ጠሃራው እስኪሟላ ድረስ ማቋረጥን እንዳይነይት ነው። በራሱ ንያ አብሮህ መዘውተር አለበት። ስለዚህ ውዱ የምታደርገው ለፊትና ለእጅ ብቻ ሳይሆን እስከ እግርህ ጭምር ላለው መሆኑ ንያ አብሮ መቀጠሉ ነው። እንግዲህ ከአስሩ የውዱእ መስፈርቶች ወደ አምስት ያሉትን አይተናል። እስልምና እምነት ተከታይ መሆኑ፣ አእምሮ ጤናማ የሆነ ለአካለ መጠን የደረሰ ንያን መነየት አለበት፣ እንደዚሁም ደግሞ ጠኋራው እስኪሟላ ድረስ ማቋረጥን እንዳይነይት። ምክንያቱም አንዳንድ ሰው ፊቱን እጁን ይታጠብና ወደ ራሱ አካባቢ ሲደርስ ለምሳሌ ወይ የሆነ ሀጃ ሲኖረው በቃ ይቋረጥ፣ ይሄ ውዱ አይሆንልኝ፣ ወይ ደግሞ የሆነ ሀጃ ውስጥ ገብቼ ተመልሼ ይቀጥላለሁ ቢል የቅድሙ ተበላሽቷል፣ እንደ አዲስ ይጀምራል እንጂ ማለት ነው። እነዚህ አምስቱ አይተናቸዋል። ወደ ስድስተኛው ስንሄድ ወንቂጣኡ ሙጂቢል ውዱእ፣ ውዱእ ለማድረግ ሌላው መስፈርቱ ወንቂጣ መቋረጡ ነው ከሰውየው። ማን መቋረጡ? ሙጂቡል ውዱ ውዱእን ግዳጅ ያደረገው ሐደስ መቋረጡ ግድ ነው። እሱ ሳይቋረጥ እሱ ሳይጠናቀቅ
ወደ ውዱ መጀመር አይችልም። ለምሳሌ ውዱን ግዳጅ ከመያደርጉት አንዱ ምንድነው? መሽናት ነው። ሰውየው እየሸና ቆሞ እዛው ባኞ ቤት ይሆናል። ሰዓት የለኝም ውዱ ላድርግ ብሎ ውዱ ቢጀምርስ? አይሆንም። የግድ ውዱ ለማድረግ መጀመሪያ ለውዱ ያስገደደ ሽንት ወንቂጣ ካንተ ተቋርጦ መጠናቀቅ አለበት። ተግባባ? እንጂ እየሸና ወይ ደግሞ ከኋላ አየር ያመለጠው ከሆነ አየሩ ወጥቶ ሳይጠቃለል እሱ ውዱ ሊጀምር ቢል አይሆንም። በራሱ ለውዱ ግዳጅ ያደረጉት ነገሮች ወንቂጣ ከሱ መቋረጥ አለባቸው፣ መጠናቀቅ አለበት ነው። ገብቷችኋል? ይሄ ከሆነ በኋላ ነው ወደ ውዱ ሊሄድ የሚችለው ነው። ራሱ አንድ መስፈርት ነው። ደግሞም ሰባተኛ ይላል፣ አሁንም ውዱ ሳያረግ ወስቲንጃኡን አው ኢስቲጅማሩን ቀብለሁ፣ ከውዱኡ በፊት ወይ እስቲንጃ ያደርጋል ወይም እስቲጅማር ያደርጋል። እስቲንጃ ማለት በውሃ የመጽዳት ስነ ስርዓት ነው። ሽንቱንም ይሁን ከኋላ የወጣውን ቆሻሻ በውሃ የማጽዳቱ ተግባር ምን ይባላል? እስቲንጃ ይባላል። ውሃን ለመጠቀም ከፈራ በቅዝቃዜው ምክንያት ወይ ቁስል ካለበት ወይ ደግሞ ውሃ ካልተገኘስ እስቲጅማር ያደርጋል በውሃ ምትክ። እስቲጅማር ደግሞ ድንጋይና ድንጋይን ሊተኩ በሚችሉ ነገሮች ቦታውን የማጽዳት ተግባር ሶፍት ሊሆን ይችላል፣ ወረቀት ሊሆን ይችላል፣ ቅጠልም ሊሆን ይችላል። ብቻ ያንን ቦታ ማጽዳት አለበት። ከፊት የሽንቱንም ይሁን ከኋላ የቆሻሻውን ማለት ነው። ያ ምንድነው? እስቲጅማር ነው። አንዳንድ ጊዜም እስቲንጃ የሚለው ቃል እስቲጅማር ለሚለውም ያገለግላል ለሁለቱ። እስቲጅማር ግን ለብቻው ድንጋይንና እሱን ሊተካ በሚችል ነገር የመጽዳት ስነ ስርዓት ነው። ብዙ ጊዜ ምን እናደርጋለን? መንገድ ላይ ሃይዌይ እንወጣና ሽንት ይዘናል። መኪናችንን አንድ ጥግ እናቆምና ወርደን እንሸናለን። በሶስት ሶፍት ወይ በአምስት እናደራርቅና አስነስተን ሄደን መስጊድ ስንደርስ ቆይ ጧሃራ ማን ነው? ጧሃራ አላረኩም ብለን ሽንት ቤት እንሄዳለን። ለምን? ጧሃራማ አድርገናል። አለቀ እኮ በቃ። ውሃ የሚሰራውን ስራ መንገድ ላይ የቆምን ጊዜ ሶፍቱ እኮ ሰርቶታል። ስለዚህ ያን ቦታ ስለተካ ቀጥታ ውዱ ማድረግ ይችላል። ምናልባት ሰውየው በራሱ ልምድ ስለሌለው በሶፍት ወይ በድንጋይ ወይ በቅጠል ቦታውን ካደራረቀ በኋላ ተመልሶ መስጊድ ወይ የሆነ ካፌ ወይም ሆቴል ላይ ሽንት ቤት ገብቶ እንደገና ጧሃራ ራሱን ባያስቸግር፣ ላድርግ ቢል ተከልክሏል ሳይሆን የቅድሙ እስቲጅማሩ በራሱ በቂ ነው። የውሃን ቦታ ተክቷል። ውሃም ባለበት ቢሆንስ ይችላል። ዋና የተፈለገው ቦታው መጽዳቱ ነው። እስልምና የንጽህና ሃይማኖት ስለሆነ ማለት ነው። ስምንተኛው መስፈርት ወጡሁርየቱ ማኢን ወኢባሐቱሁ ይላል። ወጡሁርየቱ ማ ውሃው ጡሃራ መሆን አለበት። ውዱ የምናረግበት በተነጀሰ ውሃ ምን ማድረግ አይቻልም? ጡሃ ውዱ ማድረግ አይቻልም። ወኢባሐቱሁ የተፈቀደ ሐላል መሆን አለበት። የተሰረቀ በጉልበት ከሰው ያለ ፍቃድ የተቀማ ከሆነ ውዱእ ማድረግ አይቻልም ነው። ነገር ግን እንደ መዝሃብ ከሆነ ሰውየው ውዱእ ቢያደርግ ከሰው ውሃ ሰርቆ ወይ በጉልበት ነጥቆ ውዱእ ቢያደርግ ውዱእ ትክክል ነው። ያለ አግባብ በወሰደው ውሃ ግን ወንጀለኛ ነው፣ ይጠየቃል እንጂ ውዱእን አያፈርስም የሚለው የተሻለ ራእይ ነው። እዚህ ቦታ ግን እንደ ሸርጥ ነው የመጣው ወኢባሐቱሁ ማለት። ስለዚህ ይሄ ማለት ካንተ ሰርቄ ወይ በጉልበት ነጥቄ ውዱ ባደርግ ውዱእህም ልክ አይደለም እንደማለት ነው። ግን የተሻለው ያኛው ራእይ ነው ነው ሰውየው ይጠየቅ እንጂ በወንጀል ውዱእማ ውዱእ ነው። ዘጠነኛ ወኢዛለቱ ማስወገድ ነው። ማ የምነዑ የሚከለክልን ውሱለሁ የውሃን መድረስ መድረሱን የሚከለክለው ወዴት መድረሱ? ኢለል በሸረቲ ወደ ውዱ ገላዎች እጄን በማጥብበት ሰዓት ውሃው ወደዚህ ገላዎቼ በቆዳው ስር እንዳይገባ የሚከለክል ነገር ካለ ያን ከልካይ መጀመሪያ ማስወገድ ግድ ነው። ቅባት ሊሆን ይችላል። ሁሉም ቅባት አንድ ደረጃ አይደሉም። ያሉት ውሃን የሚያንሸራትቱና ወደ ቆዳ ዘልቆ እንዳይገባ የሚከለክሉ አይነት ከሆኑ ቅድሚያ እነሱን በአፈርም ይሁን በሳሙና ወይ በሌላ መንገድ ሊወገድ ይገባል። ለምን? የውዱ ውሃ ወደ ቆዳችን እንዳይገባ ከልካይ ስለሆኑ የሚከለክልን ነገር ሁሉ ማስወገድ መጀመሪያ ቀዳሚ ነው። እማያስ ግን ቅባቱ ውሃን ወደ ቆዳ እንዲገባ ማይከለክሉ አይነት ከሆነ ችግር የለውም። እንግዲህ ሸሪዓችን በጥቅሉ ነው የተናገረው። እኛ በዝርዝር ገብተን ያለ እውቀት ቫዝሊን ነው እንዲህ ነው እንዲህ ነው ማለት አንችልም። ያ ልምድ ያለው ሰው ቫዝሊን ሲቀባ ቫዝሊኑ ውሃ ያንሸራትት ወደ ቆዳ እንዳይደርስ ውሃን ወደ ቆዳ እንዳይደርስ የሚከለክል ከሆነ ማስወገድ አለበት። ካልከለከለ ግን ችግር የለውም። አስረኛና የመጨረሻ ወድኹሉ መግባቱ ነው። ወቅት ሰላት የሰላት ወቅት የሰላት ወቅት ሳይገባ ውዱ ማድረግ አይቻልም ማለት ነው። ለማን?
ودخول وقت الصلاة في حق من حدثه دائم يسو حدثه دائم هنا زوتاري out of control كسو قطر وچه هنا هي سلس بشتام يبالان شنتونم يا أير تبون ما قطر ما يشل سوال بهنا ساعات زنبلو ممتابت لندز يأينا تسو عندو يودو مسفرتو ما چينو صلاة وقت كجبا وهلا ببتشو مسجدك هنا ويم دمو إقام لبالسيل بجمع مسجدك هنا إقام لبالسيل فلو دوادر بوي جبان لمن بكتاي والله دعمو من يوانا المالتنا بيان صلاة وسجدو بتوهارا يا جرسان دنگا تودو كارجا وهلا يجبا وهي صلاة لا يالله يا أير بيعمل تا ويشنتو بيوت عوض شجرينلو بك صلاة المسجد اللبتنا بيهون يزيس ودو وما چينو وقت كجبا وهلا نتوات راسات المسالة ودوادر بو زور سجدالو مالته اللبتهم لمن كراسو قدتر وچينو يا نقر صلاة وقت سيقوائي ملونو النزياء السرو يودو مسفرتو چبالالو إن شاء الله الله فكادو هنو رميك ستن سامن تدمو قرينة وچن كصلاة قرمي يازوتن الناج شوالن الله سامن سوي بلن والسلام عليكم ورحمة الله وبركاته.